ለጸሎት እንነሳ። ጌታችንና መላ ሰውነታችንን በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀልና ማተብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አመንወት ማሐፀን ክህደ ከሰይጣን በቅድመ ዛቲ እምኔ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግዱል ጌታ ሆይ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉስ አንተ ነህ። የስጋም የነፍስም ፈጣሪ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ ሰማያት ወምድረ ቅድሳተ ሰባቲ ከንሰግር ለከ ክርስቶስ ምስለ አቡ ከሄር ሰማያዊ ወመንፈስ ቅዱስ ማህያዊ ስመ መጻእ ከወአዳን ከነሰግር ለአብ ወወልድ መንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሕዱ መምረኮ ሰግር ለእግዝእትነ ማርያም ድንግል ወላዲተ አምላክ ሰግር ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ መስቀል መድኃኒት ነፍስነ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። እናታችን ማርያም ሆይ ሰላም ላንቺ ይገን፣ ሰግድልሻለን፣ ማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽንብሻል። ስለ እናቴ ስለ አናብሬ ስለ አባቴ ስለ እያቄም ብለሽ ድንግል ማህበራችንን ሀገራችንን ባርኪልን። አምላክን በድንግልና የወለደች እመቤታችን የማርያም ጸሎት ማርያምም ማለች ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋረድ አይቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እርሱ ብርቱ የሚሆን ታላቅ ስራልን ያድርጓልና ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ በልባቸው ሀሳብ የሚኮሩት ትዕቢተኞችን በታተናቸው፣ ብርቶችንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው። ባርክኒ ወቀድስኒ እግዝእትየ ፍትህኒ ወአንጽህኒ ማእሰሪሁ ለሰይጣን እሙ ለመድህን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚ ሰንበት። ንጽሕት ነሽ ብርህትም ነሽ ጌታን በማልድሽ ያሹ ሆይ በሁሉ የተቀደሽ ነሽ። ፍጥረት ሁሉ ቅድስት ሆይ ለምኝልን ብለው እየጮሁ ከአንቺ ጋር ደስ ይላቸዋል። ጸጋን የተመላሽ ሆይ ደስ ይበልሽ የባህሪያችን መዳን በማህፀንሽ ፍሬ ተገኝቷልና ወደ አባቱ ወደ እግዚአብሔር አቀረበ። ቅድስ ሆይ እንደ ሰርግ ቤት ጉድፍ የሌለብሽ ነሽ። መንፈስ ቅዱስ አድሮብሻልና የሉል ኃይልም ሰልሎሻልና ማርያም ሆይ ለዘላለም የሚኖር መጥቶ ከኃጢአት ያዳኑ የአብን ልጅ ቃልን በእውነት ወለድሽ። ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን። ከዳዊት ስር የተገኘሽ ባህሪ አንቺ ነሽ። መድኃኒታችን ኢየሱስ ክርስቶስን በስጋ ወልደሽልናልና ከአብ የተወለደ ከዓለም በፊት የነበረ አንዱ ቃል ራሱን ሰወረ። ከአንቺም የተገዥን የሰውን አርያ አነሳ፣ የሰውንም አርያ ከነሳው ከልጅሽ። እንደዚሁ ቅድስት ሆይ ለምኝልን። Though I see I'm true from the root of David, though I was brought forth from in the flesh of our Savior Jesus Christ, the Holy Begotten Word, who was of the Father, who was hidden before the world and hidden himself, took from thee the form of appearance of a slave. Rejoice, though, Kadesh, Toh, Elam, Yelam, Kadesh, Toh,
everything in the world. Thou art the second heaven over the earth, O spotless God bearer, from thee has risen upon us the Son of the righteousness, and golden is bring him forth, according to the prophecy of the prophets, without seed and without. Benefinement, rejoice, O Kadesh, O Samangilem. Yenigusi Christos Natun Tabalesh Ersun Kaval Ledish Wahwana Beningilna Norish Dinkeba Hona Misir Tawahido Amanuel Waladisha Silezi Balamela Asamashik Gusto Ilamang Ilam እግዚአብሔር በላይዋ ተቀምጦባት ያዕቆብ ያያት ምስል አላንቺ ነች። በሁሉ በኩል የማይመረመር እርሱ ተፈትኖ የሌለበት በሌለበት ማፀንሽ ተሸክመሽዋልና እኛም ስለማዳን ከአንቺ ሰው ሆነ በጌታችን በኢየሱስ ክርስቶስ ዘንድ አማላጆች ቅድስት ሆይ ለምን የተባረክሽን ጽህት የሆንሽ ንጽህት የሆንሽ አዳረሽ ሆይ እነሆን ጌታ የፈጠርውን ዓለም ሁሉ በይቅርታው ብዛት ያድን ዘንድ ካንቺ ውጣ ተወለደ ፍጽመን እናመሰግነው ሸርና ሰውን ወዳጅ ነውና ቅድስት ሆይ ለምኝልን ቅድስት Behold, the Lord came forth from thee, O blessed lady, though until the bride chamber, to save the world, the whole world, which he had created in his abundant compassion and mercy. We glorify him and we praise him, for he is the unbeneficent one, the lover of man. Rejoice, O Kadesh, O Kadesh, O Rejoice, O full of grace, virgin, unblemished vessel, unified glory of all the world, light which shall not never be extinguished, shrine that shall never be overthrown, staff of the faith, though never failing support of the saints, pray though for us to the beneficial Son, our Redeemer, that he may have mercy upon us and show us compassion and forgive us our sins in his mercy forever and ever. Amen. የወደሰው አመላእት መላእክት ማርያምን በመንጦላይት ውስጥ ያመሰግኗታል። አዳስ ታዋላንች ምስጋና ይገባል እያሉ መላእክ ማርያምን ቃልን ተቀበላት። አንቺ ዘንድ ይመጣልና በማይጸንሽም ያድራል።
እንዴት ከዳዊት አደረ እንደ ምስኪን ከሰማያት ወርዶ የርሷን ባህሪ ባህሪ አድርጎ ተወለደ በስድስተኛ ወር ገብርኤል መልአክ እግዚአብሔር አብ ዘንድ ተላከ ካንዲትም ሀገር ናዝሬት ገሊላ ከመትባል ለዮሴፍም ጮኛ ከሆነች ከድንግል ዘንድ ተላከ የዝችም የድንግል ስሟ ማርያም ነው መልአኩም ወደ እርሷ ገብቶ እንዲያላት ደስታ ይገባሻል እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ካንቺ ሰው ሆኗልና ከሴቶች ይልቅ አንቺ ብሩክት ነሽ ከቃሉም ማነጋገር አይታደነገጠች እንዲህም አለች እንዲህ አለ የምስጋና እጅ መንሻ እንዴት ይደረግልኛል መልአኩም እንዲህ አላት ማርያም ሆይ አትፍሪ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና እነሆ ትጸንሻለሽ ልጅንም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱም ታላቅ እግዚአብሔር ልጅ ይባላል እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል እርሱም ለያዕቆብ ለወገኑም ለዘላለም ይነግሣል መንግሥቱም አያልፍም ማርያም መልአኩን እንዲህ አለችው ይህ ነገር እንደምን ይሆንልኛል እንዘ ያምር ብእሴ መልአኩም እንዲህ አላት መንፈስ ቅዱስ ይጠብቅሻል የሉል ኃይልም ያድርብሻል የሚወለደው ከሶስት ቅዱስ አንድ ቅዱስ ነው የሉል እግዚአብሔር ልጅም ይባላል እነሆ ኤልሳቤጥም ካንቺ ወገን የምትሆን ከሸመገለች ካረጀች ጸነሰች ልጅንም አገኘች እነሆ የስድስት ወር ሆነ መካን ሲሏትም ለእግዚአብሔር የሚሳነው ነገር የለምና ማርያም መልአኩን እንደ ቃል ይደረግልኝ እነሆ እኔ እግዚአብሔር ባሪያ ነኝ አለች መልአኩ ገብርኤል ማርያም ድንግል አንቺ ክብር ምስጋና ይገባሻል አላት ወላዲተ አምላክ ጋናይ ገባሻል ቅድስት ነሽና ጋናይ ገባሻል የተሸለምሽ ድንኳን ነሽና ጋናይ ገባሻል የመለኮት ማደሪያ ነሽና ጋናይ ገባሻል የመላእክት እህት የሕዝብ ሁሉ እናት ነሽና ምስጋናይ ገባሻል የሁሉ እመቤት ማርያም ምስጋናይ ገባሻል የሁሉ ፍቅረኛ ማርያም ይሁን ማደሪያው ትሆኚ ዘንድ መርጦሻልና ምስጋናይ ገባሻል የወርቅ የተሸለምሽ የርግብ ክንፍ በብር ያጌጥሽ ወንዶችሽ በወርቅ አመልማሎ የተሸለሙ ለአንቺ የምስራቅ ደጃፍ የብርሃን እናቱ ለአንቺ ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ለአንቺ ማርያም ሆይ ከተመረጡት የተመረጥሽ ከተከበሩት የተከበርሽ ለአንቺ ምስጋናይ ገባሻል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክቶቹ ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕት እስጢፋኖስ ከመጥምቁ ዮሐንስና ከሁሉ ቅዱሳን ከሰማዕታት ጋር ያቆመ ዘንድ ለምኝልን ለዓለም ዓለም አሜን ለዘላለሙ ይቅር ይበለን በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን መዝሙር 94 ኑ በእግዚአብሔር ደስ ይበለን ለአምላክም ለመድኃኒታችን እልል እንበል በምስጋና ወደፊቱ እንድረስ በዝማሬም ለእርሱ እልል እንበል እግዚአብሔር ታላቅ አምላክ ነውና በአማልክትም ሁሉ ላይ ታላቅ ንጉስ ነውና እግዚአብሔር ሕዝቡን አይጥላቸው የምድር ዳርቻዎችም በእጁ ውስጥ ናቸው የተራሮች ከፍታዎችም የእርሱ ናቸው ባህር የእርሱ ናት እርሱም አደረጋት የብስንም እጆቹ ሰሯት ኑ እንስገድ ለእርሱ እንገዛ በእርሱም ባደረገን በእግዚአብሔር ፊት እንበርከክ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁን በጎች ነንና በምድረ በዳም እንደተፈታተኑትም እንዳስቆጡት ጊዜ ዛሬ ድምጹን ብትሰሙ ልባችሁን አታጽኑ የተፈታተኑኝ አባቶቻችሁ ፈትኑኝ ሥራዬንም እዩ
ያቺ ትውልድ 40 ዓመት ተቆጥቻት ነበር ሁልጊዜም ልባቹ ይስታል እነርሱም መንገዲን አላወቁምና አልኩ ወደ አረፍቴም እንዳይገቡ በቁጣዬ ማልኩ ጸሎተ አለ ማርያም ወስለተ አድነን ማተወልዳ ጸሎተ አለ ማርያም ወስለተ አለ ሀገሪቱ ነው ኢትዮጵያ ይቀባ ማተወልዳ ጸሎተ አለ ማርያም ወስለተ አለ መካነን አመረ ነው ይቀባ ማተወልዳ ጸሎተ አለ ማርያም ወስለተ ለርእሰ ሊቃነ ጳጳሳቱ ፓትርያርኩ ጸሎተ አባ መርቆሬዎስ ይቀባ አባ ማትያስ ይቀባ ማተወልዳ ጸሎተ አለ ማርያም ወስለተ አለ ሊቀ ጳጳሳን አባ በርናባስ ይቀባ ማተወልዳ ጸሎተ አለ ማርያም ወስለተ ለአግብርታ ወላይ ማታ ትኩነነ ወልታ ኦ ማርያም አይርጊ ጸሎተነ ቅድመ መንበሩ ለእግዚእነ አልቦዘ አብዮ አልቦዘ ክብር አልቦዘ ፍደፍድ እምነሳ ስጋኪ አንጽሐነ ቅዱስ ወልኪ ቀድሰነ ለንላጉር ስኪ ወላይ ማት ይለ ዓለም ዓለም ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለቅዱሳን ወዶ የተለመነ አምላክ እንዲለመነን ኃይለ አጋንንትን እንዲያርቅልን መንፈስ ቅዱስን እንዲያቀርብልን ከሚፈታተን ከአጋንንት እንዲሰውረን ምልዕተ ክብር ምልዕተ ውዳሴ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በቃል ኪዳኗ ኪዳነ ምሕረት ከልጇ ከወዳጇ ተማልዳ እንድታማልደን በዚች ቀን በጸሎታችሁ አስቡን አትርሱን ያሉትን ተስፋ ማርያምን ማኅተመ መስላሴ ወልደ ያሬድን እህተ ማርያምን ፍቅርተ ጊዮርጊስን እህተ ማርያምን አጸደ ማርያምን ፍቅርተ ማርያምን ወለተ መድንን ወለተ ገብርኤልን ወለተ ጽዮንን አመተ ማርያምን አመተ ስላሴ ተስፋ ማርያምን ወለተ ማርያምን አስካለ ማርያምን ወለተ ሰማዕትን ትርሲተ ሕይወትን ወለተ ኪዳነን ሪተ ስላሴ አስካለ ማርያምን ገብረሃናን እህተ ገብርኤልን ብርሃነ ገብርኤልን ሰይፈ ገብርኤልን ትርሲተ ገብርኤልን ብርሃነ ስላሴን ወለተ ሚካኤልን እህተ ማርያምን አጸደ ማርያምን ወለተ ኢየሱስን አጸደ ማርያምን አጸደ ክርስቶስን አስራተ ገብርኤልን መንበረ ስላሴን ኃይለ ሚካኤልን እንዳይረሳብን በጎ ሐሳባቸውን ተቀብሎ የቸርነቱን ስራ እንዲሰራላቸው ሕሙማንን እንዲፈውስ ሕፃናትን በጥበብ እንዲያሳድግ አረጋውያንን በእድሜ እንዲጠብቅልን ኦግዚኦ አይረፍ ነፍሳት አጐርዚከ ኃይለ ማርያም ወልደ ዮሐንስ ኃይለ ሩፋኤል ወልደ ኤልያስ ወለ ተክለ ሃይማኖት ኪዳነ ማርያም ፈቃደ ስላሴ ረድኤተ ማርያም አስራተ ተክለ ሃይማኖት ብርሃነ ማርቆስ ፈለገ ሕይወት ገብረ ኢየሱስ ወልደ ማርያም ወለ ነፍሳት አይማቲከ ስርጉተ ማርያም ጸዳለ ማርያም አስካለ ማርያም ጽዬ ማርያም ትርሴተ ወልድ ወለተ ማርያም ወለተ ሰማያት አስካለ ማርያም ወለተ ስላሴ ወለተ መስቀልን ሀገረ ሕይወት ገነት መንግስተ ሰማያትን እንዲያወርስልን ከአበሳ ከወቀሳ ከቀሰሳ እንዲሰውርልን ጉባኤ ነቢያትን በመንፈስ ጉባኤ ሐዋርያትን በአካል ተገኝቶ ይባርክ አምላክ በጉባኤያችን ተገኝቶ እንዲባርክልን እንዲያስተምረን እንዲቀድሰን ፈቃዱ ይሆን ዘንድ አባ አባቶ ብለን ስምህን እንጠራለን። አባ እግዚአብሔር ጸጋይ እግዚአብሔር ወልድ ፍቅር እግዚአብሔር መንፈስ ቅዱስ አንድነት የእመቤታችን አማላጅነት የቅዱሳን ተራዳይነት የአባቶቻችን ጸሎትና ልመና ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ። ለቆን ዳግም ፕሮግራም ምራ። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የሉል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ እንደዚሁም ይህንን መርሐ ግብር በተለያየ ዓለም ሀገራት ሆናችሁ እየተከታተላችሁ ያላችሁ ምእመናን እንደምን አመሻችሁ። አሜን። ሉን አምላካችን እግዚአብሔር በምሕረቱና በቸርነቱ እስከዚህ ሰዓት ጠብቆ በኃጢአትም ከባከነችው ዘመናችን ለችን ቀን ለንስሐ ጨምሮ ለሰጠን ይህንን መርሐ ግብር በያለንበት ቦታ ሆነን እንድንከታተል ለረዳን ለፈቀደልን ለሉን እግዚአብሔር ስሙ ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንግዲህ ምእመናን በዛሬው መርሐ ግብራችን መሰረት አባታችን መልአከ ሕይወት ቆሞስ አባ ቶማስ የስለ ገላትያ ሰዎች ተከታታይ የመጽሐፍ ቅዱስ ትምህርት የጀመሩልን ትምህርት ዛሬ ቀጣዩን ክፍል
ያስተምሩናል እንደዚሁም በቤተ ክርስቲያናችን አገልግሎታችን እህታችን ዘማሪት መቅደስ በዝማሬ ልታገለግለን በመካከላችን ተገኝታለች አሁን በቀጥታ የምናመራው ወደ መርሃ ግብሩ መክፈቻ መዝሙር ነው ወደ መዝሙሩ ዘማሪት መቅደስ አለሽ? ሰማ ከተ እሺ በስማ ወልዶን ፈስክዶ ሰዓት አምላክ አሜን የእግዚአብሔር ቤተሰቦች እንደማላችሁ በእግዚአብሔር ስም ዘምራለሁ አንደበቴም ያውጣ የምስጋና ቀኔ የአምላኬ ማዳን አይቻለሁ ባይኔ ከገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኝ አለ የደጋገመ አንደበቴም ያውጣ የምስጋና ቀኔ የአምላኬ ማዳን አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛ እየደጋገመ ወጥመድ ተሰበረ እኔ ማመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ የአናብስቱና በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር አንደበቴም ያውጣ የምስጋና ቀኔ የአምላኬ ማዳን አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛ እየደጋገመ በዳዊት ምስጋና በያሬድ ዘማሬ ከቅዱሳን ጋራ ስዘምር አብሬ እርሱን ሳመሰግን ሜንኮብስ ከብኝ ለጌታዬ ክብር እዘምራለሁ
አንደበቴ ሚያውጣ የምስጋና ቀኔ የአምላኬ ማዳ አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛ እየደጋገመ አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም አንደበት የሚያወጣ የምስጋና ቀኔ የአምላክ ማዳ አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛ እየደጋገመ ወጥመድ ተሰበረ እኔ ማመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ የአናብስቱና በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር አንደበት የሚያወጣ የምስጋና ቀኔ የአምላኬ ማዳ አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛ ልየደጋገመ አንደበት የሚያወጣ የምስጋና ቀኔ የአምላኬ ማዳ አይቻለሁ ባይኔ በገባው ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛ ልየደጋገመ ወስብሐት ለእግዚአብሔር። ለእህታችን ለዘማሪት መቅደስ ዝማሬ መላእክትን ያሰማልን መንግስተ ሰማያትን የሚያዋርስልን እጅግ ጥዑም የሆነ አንተን የሚያለመልም ዝማሬን ያቀረበችልን እግዚአብሔር ይስጥልን። እንግዲህ ምእመናን ከዚህ በመቀጠል አባታችን መላከ ሕይወት ቆሞስ አባ ቶማስ የዛሬውን ትምህርት ያስተምሩናል። ወደ ትምህርቱ ከመሄዳችን በፊት በየፌስቡክ እና በዩቲዩብ ገጾቻችን ይህንን የሰርክ ጸሎት መርሃ ግብር እየተከታተላችሁ ያላችሁ ምእመናን ይሄ እግዚአብሔር ቃል በሁሉ ዘንድ እንዲደርስ ሁላችሁም ሼር ታደርጉ ዘንድ በሉል እግዚአብሔር ስም እንጠይቃለን። አሁን ወደ ትምህርቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ አንድ አምላክ አሜን። ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ አባቶች፣ እናቶች፣ እህቶች እና ወንድሞች እንዲሁም ደቂቀ ሕፃናት በሞተልን በናዝሬቱ በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ኃያል ገናና ሁሉን የሚችል እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቅድስና እየቀደሰ በመግቦቱ እየመገበ በጥበቃው እየጠበቀ ለዚች ሰዓት ያደረሰን ልዑለ ባህሪ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ልጆች፣ ከትላንት ሁለት ቀን ወዲያ እንደተማማር ነው ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 1 እስከ 7 ድረስ ያለውን ተመልክተናል። ዛሬ ደግሞ የምናየው ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች ምን ያህል እንደሚያዝን ምን ያህል እንዳዘነላቸው የሚያሳየውን ምዕራፍ ነው። ባለፈው የተማርነውን ለማስታወስ እንግዲህ ወራሹ ሕፃን ቢሆንም ከሕግ በታች እንደሆነ ከሕግ በታች የሆነበት ትልቁ ምክንያት ደግሞ ከሕግ በታች ያለነውን ከሕግ አርነት ለማውጣት እንደሆነ እንዲሁም ደግሞ ጊዜው ሲደርስ እግዚአብሔር ከሴት የተወለደ ልጁን ላከልን ማለቱ ጊዜው 5500 ዘመን ሲፈጸም መሆኑን እንዲሁም ደግሞ የእግዚአብሔር ወልድ ሥጋ መልበስ የእግዚአብሔር አብ ፈቃድ የእግዚአብሔር መንፈስ ቅዱስን ፈቃድ እንደሆነ ለማጠየቅ እንዲሁም ደግሞ ከባሪያ የተለየ አይደለም የሚለው ገጸ ንባብ
እሱም ቢሆን ደግሞ ፍጹም የሰው ልጅ ወይንም በአጥያት ባርነት የተያዘው የአዳምን ምሳሌ ወይንም የአዳምን አርአያ መንሳቱን ሰው በመሆኑ ከኃጢአት ብቻ በቀር የዕብራውያንን ሕግ እንደተማረና እንደፈጸመ ፍጹም ሰው መሆኑን ለማጠየቅ እንደሆነ ተነጋግረናል። ከዛ በኋላ እንግዲህ በክርስቶስ በኩል ልጅነትን እንዳገኘን እግዚአብሔር አባታችን እንደሆነ እኛም ልጁ እንደሆንን እግዚአብሔር አባታችን እንዲሆን እኛም ደግሞ ልጆቹ እንድንሆን በጌታ በኢየሱስ ክርስቶስ ማመን እንደሚገባን ወልደ አብ በመለኮቱ ወልደ ማርያም በትስብእቱ እንደሆነ በሚገባ ልናውቅና ልንረዳ እንደሚገባ አይተናል ተምረናል። የእግዚአብሔር ልጆች ይህን በሆነበት መልኩ ላይ ደግሞ ወራሾች በክርስቶስ ኢየሱስ በኩል ወራሾች እንደምንሆን ነው የሚነግረን። ወራሾች እንደምንሆን አምላካችን ኢየሱስ ክርስቶስ አዋርያው ቅዱስ ጳውሎስ ለገላትያ ሰዎች ነግሯቸዋል። ስለዚህ ከባርነት ወደ ነጻነት ወጣችኋል። ልጆች አልነበራችሁም፣ በክርስቶስ ኢየሱስ በማመናችሁ በሱ በኩል የእግዚአብሔር ልጆች ሆናችኋል፣ እግዚአብሔርም ተቀብሏችኋልና ዳግም ወራሾች ናችሁ ብሎ ይህንን የመሰለውን ጸጋን ንቃችሁ ነው በከንቱ የአይሁድ ባህልና ወግ ተተብትባችሁ እነሱ ተተብትበው እንደገና እናንተን ለመተብተብ ያደረጉትን ጥረት በቀላሉ መቀበላችሁ አግባብ አይደለም እያለ ነበር ሐዋርያው ቅዱስ ጳውሎስ ያስተማራቸው። የእግዚአብሔር ልጆች ከዚህ በመቀጠል ደግሞ ዛሬ የምናየው ጳውሎስ ለገላትያ ሰዎች ማሰቡን ነው። ምን ያህል እንደሚያስብላቸው፣ ምን ያህል እንደሚወዳቸው፣ ምን ያህል እንደሚጨነቅላቸው፣ በምን አይነት ሁኔታ ውስጥ ሆኖ ክርስቶስ ኢየሱስን እንደሰበከላቸው የሚገልጽበትን ገጸ ንባብ እናያለን። በገላትያ ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 8 ላይ እንዲህ ይላል፣ እግዚአብሔርን ከማወቃችሁ በፊት በባህሪያቸው አማልክት ያልሆኑ ባሪያዎች ነበራችሁ፣ አሁን ግን እግዚአብሔርን አውቃችሁታል፣ ይልቁንም ደግሞ በእግዚአብሔር ታውቃችኋል ይላል። ክርስቶስ ኢየሱስን ከመቀበላችሁ አስቀድማችሁ በባህሪያቸው አማልክት ላልሆኑት ትገዙ ነበረ፣ ትሰግዱላቸው ነበረ፣ ታመልኩላቸው ነበረ፣ ትሰውላቸው ነበረ። ነገር ግን ክርስቶስን ካወቃችሁት በኋላ እርሱም ደግሞ እናንተን አውቋችኋል፣ በእግዚአብሔር ዘንድ እውቅና ተሰጥቷችኋል ነው የሚላቸው። እንግዲህ ይህ ገጸ ንባብ የሚያስረዳን ከአምልኮተ እግዚአብሔር የወጣ ሰው እግዚአብሔርን እንደማያውቀውና በእግዚአብሔርም ዘንድ ያልታወቀ እንደሆነ ነው ይሄ ገጸ ንባብ የሚነግረን። ልብ በሉ፣ እግዚአብሔርን ከማወቃችሁ በፊት በባህሪያቸው አማልክት ላልሆኑ ባሪያዎች ነበራችሁ ነው የሚላቸው። ምንድናቸው እነኛ? እግዚአብሔርን ከማወቃቸው በፊት በባህሪያቸው አምላክነት ለሌላቸው ይሰግዱ ነበር። ለለዘበው ድንጋይ፣ ለተጨረበው እንጨት ይሰግዱ ነበር። ምክንያት እግዚአብሔርን ስለማያውቁት። ይህንን የሚያደርግ ሁሉ እግዚአብሔርን እንደማያውቀው በእግዚአብሔር ዘንድ ደግሞ እሱም እንደማይታወቅ ነው ሐዋርያው ቅዱስ ጳውሎስ የሚነግራቸው። አሁን በዚህ በክፍለ ዘመናችን እንኳን እግዚአብሔር የማያውቃቸው በእግዚአብሔር ዘንድ እውቅና የሌላቸው በርካቶችን እንመለከታለን። በአምልኮተ ጣዖት የተተበተቡ፣ ለጨሌ የሚሰግዱ፣ ለዛር የሚሰግዱ፣ ለሰይጣን የሚሰግዱ፣ ሰይጣንን የሚያመልኩ፣ ሀብት ይሰጠኛል ብለው የሚሳሉ፣ ልጅ ይሰጠኛል ብለው የሚሳሉ፣ ጠላቴን ያጠፋልኛል ብለው የሚያስረግሙ፣ እነኚህ ሁሉ በክርስቶስ ዘንድ እውቅና እንደሌላቸው ነው ሐዋርያው ቅዱስ ጳውሎስ የሚያስገነዝበን። ምክንያት በባህሪያቸው እነኚህ አማልክት አልነበሩ፣ አማልክትም አይደሉም። ስለዚህ ለእነኚህ የምንሰግድላቸው ከሆነ እኛ ክርስቶስን አናውቀውም ማለት ነው።
አንድ ሰው ወደ አባይ ጠንቋይ ቤት በሚሄድበት ጊዜ ክርስቶስን አያውቀውም እሱም ደግሞ በክርስቶስ ዘንድ ዕውቅና የለው። አንድ ሰው በአዳም ላኩ አምልኮን በሚያመልክበት ጊዜ ክርስቶስን አላወቀውም እርሱም ደግሞ በክርስቶስ ዘንድ ዕውቅና የለው። ግን ብዙ ጊዜ ምን እንደከም ሰዎች አለ። ብዙ ጊዜ ከንቱ ድካም ምን እንደከም ሰዎች አለ። አምልኮት በቤታችን ውስጥ እናመልካለን። ጨሌውን እናመልካለን። በመስከረም ቀይ እናርዳለን። በግንቦት ጥቁር እናርዳለን። በመካከል ገብስንማ እናርዳለን። ልጆቻችንን ከተወለዱ በኋላ የክርስትና ቀናቸው እስኪያልፍ ካለፈብን ወይንም በዛ በጣዖት ቤት ውስጥ ሄደን ካላስመረቅን በስተቀር ጸጉራቸውን አንላጭም። በዚያም ልኮት ውስጥ ያለን ሰዎች አለ። ለጠንቋይ ወስደን ለአባይ ጠንቋይ ወስደን ልጆቻችንን ካስመረቅን ጫት ካስተፋናቸው በኋላ ካስተፋንባቸው በኋላ እንደገና ተመልሰን መተን ደግሞ ክርስትናን እናስነሳቸዋለን። ይሄ እምነት አይደለም። ይሄ ከእምነት የመነጨ አይደለም። ክርስትናን እንደ ባህል አድርገን ልንወስደው አይገባም። ክርስትና ወደ እግዚአብሔር አብ የሚወስድ መንገድ ነው። ክርስትና ክርስቶስን የምናውቅበትና እኛም በክርስቶስ ዘንድ ዕውቅና የምናገኝበት ህይወት ነው እንጂ ባህል አይደለም። እግዚአብሔር ልጆች አምልኮታቸውን ተመልከቱ። በባህሪያቸው አማልክት ላልሆኑ ወስደው ከአብራካቸው የተከፈሉ ልጆቻቸውን ሳይቀር ልክ አብርሃም ለእግዚአብሔር ልጁ ይስሐቅን ለመሰዋት አንዳች እንዳልሳሳ ሁሉ በዚህ ክፍለ ዘመንም ልጆቻቸውን ወስደው ለአጋንንት ለመገበል አንዳች የማይሳሱ ሰዎች አሉ። እነኚህ ሰዎች በክርስቶስ ዘንድ ዕውቅና አለን ብለን ያስቡ ይሆናል? የለም። ክርስቶስ ያውቀኛል ብለሽ ታስቢ ከሆነ ተሳስተሻል። አንቺም ክርስቶስን አውቀዋለሁ ብለሽ አስበሽ ከሆነ ተሳስተሻል። ምክንያቱም ክርስቶስን ብናውቀው ኖሮ ልጆቻችንን በባህሪያቸው አማልክት ላልሆኑ ወስደን አንሰጥም ነበር። ጉልበታችን በባህሪያቸው አማልክት ላልሆኑ አይንበረከኩም ነበር። ሀብታችን በባህሪያቸው አማልክት ላልሆኑ አይውልም ነበር። ፍጹም እምነታችንም በባህሪያቸው አማልክት ባልሆኑት ላይ አያርፍም ነበር። በዚህ ህይወት ውስጥ የምንመላለስ ክርስቲያኖች በቀን ነጠላ ለብሰን በክርስትና መስመር የምንመላለስ፣ በምሽት ደግሞ ጨለማ ለብሰን በባህሪያቸው አማልክት ወዳልሆኑት ሄደን የምንሰግድ ሰዎች ካለንና እግዚአብሔርን ያመለክነው ወይንም ክርስቶስን ያወቅነው ወይንም በክርስቶስ ዘንድኛ ዕውቅና ያለን የሚመስለን ከሆነ ተሳስተናል። እንዲህ ነው የሚለው፣ እግዚአብሔርን ከመወቃችሁ በፊት በባህሪያቸው አማልክት ላልሆኑ ባሪያዎች ነበራችሁ። አሁን ግን እግዚአብሔርን አውቃችሁታል፣ ይልቁንም ደግሞ በእግዚአብሔር ታውቃችኋል። ከአምልኮተ ጣዖት ርቆ ወደ አምልኮተ እግዚአብሔር መምጣት እግዚአብሔርን ማወቅ ነው፣ ክርስቶስን ማወቅ ነው። በይበልጥም ደግሞ በክርስቶስ ዘንድ ምን መሆን ነው? መታወቅ ነው። እግዚአብሔር ልጆች መታወቅ ነው። ምናልባት የቤተ ክርስቲያኒቱ ያባልነት ካርድ ያውቀን ይሆናል እንጂ በእግዚአብሔር ዘንድ ግን ዕውቅና የለን። ምናልባት ንስሐ አባታችን ያውቀን ይሆናል እንጂ በእግዚአብሔር ዘንድ ግን ዕውቅና የለን። ምናልባት መጽዋቾች በመሆናችን ድሆች ያውቁን ይሆናል እንጂ በእግዚአብሔር ዘንድ ግን ዕውቅና የለንም። ለምን? በባህሪያቸው አማልክት ላልሆኑ የምንሰግድ የምንመጸውት የምንገብር ከሆነ ክርስቶስን አላወቅ ነው። ክርስቶስን የሚያውቅ ሰው በባህሪያቸው አማልክት ላልሆኑት አይሰግድም። በባህሪያቸው አማልክት ላልሆኑት አይገብርም። በባህሪያቸው አማልክት ላልሆኑት ጉልበቱ አይንበረከክም። በባህሪያቸው አማልክት ላልሆኑ ልጁን አይሰጥም። በባህሪያቸው አማልክት ካልሆኑ ጋራ ምንም አይነት ግንኙነት የለውም። ምክንያቱም ዲያብሎስን ተቃውሙት ከናንተ ይርቃል፣ እግዚአብሔርን ግን እሺ በሉት ወደ እናንተ ይቀርባል ብሎ ሐዋርያው ቅዱስ ጴጥሮስ ስለነገረን እነሆ ወደ አምልኮተ እግዚአብሔር ጣዖት የመጣ ሁሉ ዲያብሎስን እሺ እንዳለ ነው። ስለዚህ የእግዚአብሔር ልጆች ከዚህ ወንጌል የምንማረው
ሐዋርያው ቅዱስ ጳውሎስ አስቀድሞ የገላትያ ሰዎች በባህሪያቸው አማልክት ላልሆኑ ይገብሩ ነበር ያመልኳቸው ነበር ይሰግዱላቸው ነበር የእግዚአብሔር ልጆች ለጣዖት መስገድ ብቻ አይደለም ባርነት ላተቴ ቡልቱ ለወሰን ገፊ ለወሰን ጋላ ለጠቋር ወይንም ለሟርተኛ መስገድ ብቻ አይደለም ክፉ አመል ካለብን የክፉ አመል ባሮች ከሆነን ክርስቶስን አላወቅነው ማለት ነው አላወቅነው ብዙዎቻችን የክታመል ባሪያዎች ነን የክታመል አለን ያ የክታመል ከክርስቶስ ጋር የሚያጋጭ ከሆነ እሱ በራሱ ምንድነው ጣዖት ነው ጣዖት ነው አንድ ነገር እናንሳ አደንዛዥ እጽን እናንሳ ወይንም ሲጋራን እናንሳ ሲጋራን መሳብ የለመደ ሰው መጾም አይችልም ከያቱም ጧት ተነስቶ ያፋሽካል መሳበልቶም ያፋሽካል እራትበልቶም ያፋሽካል ሌሊቱንም አስፈላጊ ከሆነ ተነስቶ ያፋሽካል የሚያፋሽከው ለምንድን ነው አንድ የሚያስፈልገው ነገር አለ የዛ ነገር ባሪያ ሆኗል ያ ሰው ካላጨሰ በስተቀር ሰላም አገኘ ካላጨሰ በስተቀር ከሰው ጋር ያለው ግንኙነት ስሙዝ ወይንም በጥሩ ሁኔታ አይሄድም ያነጫንጫዋል አመሉን ይቀይረዋል ተናዳጅ ያደርገዋል አግሬሲቭ ያደርገዋል ለምን ያ ሱስ ባሪያ አድርጎ ገዝቶታል ባሪያ አድርጎ መጠጥም እንደዚህ መጠጥ ካልጠጡ በስተቀር እጃቸው ስክሪፕቶ የማይዝ በርካታ ሰዎች አሉ። መጠጥ ካልጠጡ በስተቀር ጧት ተነስተው እጃቸው የሚንቀጠቀጥ ሰዎች አሉ። መጠጥ ካልጠጡ በስተቀር ቁርሱን እንደነጠቁበት ጻል ልጅ እጅግ በርካቶቹ አቆርፋሉ። ለምን? ያ የመጠጥ ኃይል ወይም በዛ በመጠጥ ኃይል ውስጥ ያለ ያጋንንት መንፈስ ያንን ሰው ምን አድርጎታል? ባሪያ አድርጎታል። ስለዚህ ሁል ጊዜ ግብር መክፈል አለበት። ጧት ተነስተ አንድ መለኪያም ይሁን ሁለት መለኪያ መጠጣት አለበት። ጧት ተነስተ ሲጋራ መለኮስ አለበት። ምሳ በልቶ ሲጋራ መለኮስ አለበት። እራት በልቶ ሲጋራ መለኮስ አለበት። ሌሊትም ተነስተ ሲጋራ መለኮስ አለበት። ለምን? ባሪያ ነው። ኢየሱስ ባሪያ ነው። ኢየሱስ ተገዢ ነው። በጭስ ሰንሰለት ተይዟል በመውቀታ ሰንሰለት ታስሯል የመጠጥ ሱሰኛው በባህሪያቸው አማልክት ላልሆኑ ባሮች ነበራችሁ ማለት ለጣዖት ብቻ ሳይሆን ለእንደዚህ አይነት አመልም ጭምር የተጋለጡ ነበር የገላትያ ሰዎች ሐሽሽን ማንሳት እንችላለን ሽሻን ማንሳት እንችላለን የእግዚአብሔር ልጆች በቀን ሳታደርጓቸው የማትሏቸው ነገር ከእግዚአብሔር ጋር የሚያጋጫቸው ነገሮች ከሆኑ እነሱ ለእናንተ ምንድናቸው ጣዖቶች ናቸው በዛ በጣዖት ስር እናንተ ምን ይሆናችሁ ነው እየተገዛችሁ ነው ማለት ባሪያ ያደርጋል መጠጥ ሰውን ባሪያ ያደርጋል አንድ ሲጋራ ሰጣለው ይሄንን አድርግ ከተባለ ያደርጋል ሱስ ወኔን ሁሉ ይሰልባል እግዚአብሔር ስጋዊ ወንያችንንም መንፈሳዊ ወንያችንንም ምን ያደርጋል ይሰልባል ስለዚህ የለመድናቸው ማናቸውም የክታመሮች መጠጥ ሊሆን ይችላል ሲጋራ ሊሆን ይችላል ሐሽሽ ሊሆን ይችላል ሽሻ ሊሆን ይችላል ስርቆት ሊሆን ይችላል ለእግዚአብሔር ልጆች ካርታ ጨዋታ ሊሆን ይችላል ቁማር ሊሆን ይችላል በቃ የዛ ነገር ተገዢ ነህ ባሪያ ነህ የምትሰራው ቁማር ተጫውተ ለመበላት የምትሰራው ሲጋራ ገስተ ለማጨስ ነው በባርነት የቀጠረ ማን ነው የሲጋራ ሱስ ነው የመጠጥ ሱስ ነው የሽሻ ሱስ ነው የሐሽሽ ሱስ ነው የቁማር ሱስ ነው የተለያየ ነገር ሱስህ አንተን ምን አድርጓል ባሪያ አድርጓል የምትሰራው ያንን ሱስህን ለመወጣት ነው ስለዚህ እግዚአብሔር ልጅ እንደዚህ አይነት ሰዎች ክርስቶስን ማወቅ ያቀታቸዋል እንዴት ያቀታቸዋል አትስረቅ እንደተባለ ሰምታቸዋል
Yesus bariya yehone sow leza lesusu yemiyasfelgawun neger katta min yadirga yisarqa yisarqa majrat imetal dem yafessal qwanja yqortal sow yigenna በይበልጥ በይበልጥ በጫት ሱስ የተለከፉ ሰዎችን ተመልክቻለሁ። ምናልባት ገጥሟችሁም ከሆነ በሰዓቱ ካልቃሙ በስተቀር በጠራራ ፀሐይ በስድስት ሰዓት አይናቸው አያይም ከመንገደኛ ጋር ሁሉ የሚጋጩአሉ። ከስልክ እንጨት ጋር የሚጋጩ፣ ከግድግዳ ጋር የሚጋጩ፣ ከሰው ጋር የሚጋጩ ራሳቸው መጥተው እናንተን ተጋጭተዋችሁ ያያተርም እንደ የሚሉ ሰዎች አሉ። ዋይ ኢየሱስ ባሪያ ሆነዋል። ተገዢ ናቸው። እሱ ነው የሚመራቸው። ኢየሱስኝነት ስሜታቸው ነው የሚመራቸው። የስካር ስሜታቸው ነው የሚመራቸው። በመጠጥ ሱስ የተያዙ ሰዎች የስካር የሞቅታ ስሜት ነው የሚመራቸው። በሐሺሽ የተያዙ ሰዎች መናወዛቸው ናውዘዋል። የሚመራቸው የመናወዝ ስሜታቸው የሌላውም የሌላውም ሁሉ እንደዚሁ እነኚህ ታዲያ ክርስቶስን ወደ ማወቅ መድረስ አይችሉም። ክርስቶስን ወደ ማወቅ ብቻ ሳይሆን በክርስቶስ መታወቅ አይችሉም። ክርስቶስም እነሱ ባሮች ናቸው። ኃጢአት ለባህሪው አይስማማም ለእግዚአብሔር ባህሪ። አምልኮተ እግዚአብሔር እግዚአብሔር በመለኮቱ ጎልማሳ በመስቱ ቀናተኛ ስለሆነ በይበልጥ ጣዖትን የሚያመልክ ወይንም በሌላ አመል የተያዘ ሰው ከክርስቶስ ጋር ምንድነው ጠበኛ ነው። የዚህ ዓለም ወዳጅ ሁሉ የክርስቶስ ምንድነው ጠላት። በዚህ ህይወት ውስጥ ነበራችሁ። አሁን ግን አላችሁ የገላትያን ሰዎች አሁን ግን ከዛ ሁሉ አመላችሁ ተላቃችሁ ከዛ ሁሉ ለለዘበውም ለተጠረበውም ከመስገድ ወጣችሁ ከዛ ሁሉ አላስፈላጊ የባዓላት ድርደራና የአመታት ድርደራ ተላቃችሁ ክርስቶስን አውቃችሁታል። ማንን? በፍቅር የሚገዛውን ክርስቶስን። ከመስዋዕት በፊት አንተን የሚፈልገውን ክርስቶስን። ጣዖት አንተን አይፈልግም፣ የሚፈልገው ያንተን ነው። ክርስቶስ ግን አስቀድሞ አንተን ይፈልጋል። ከዛም በኋላ ያንተ የዋናውን ይባርካል። ስለዚህ ይሄንን ክርስቶስ አውቃችሁታል። የማይሰጠውን ጣዖት ትታችሁ የሚሰጠውን አምላክ አውቃችሁታል። ጆሮ ያለው የማይሰማ አይን ያለው የማያይን አማልክት ትታችሁ የሚሰማ ጸሎታችሁን እርሱም ደግሞ የሚያያችሁን የሚባርካችሁን ክርስቶስን አውቃችሁታል። እርሱም ምን አድርጓችኋል? አውቃችኋል። በጎችን አውቃለሁ እነሱም ያውቁኛል እንዳለው ጌታ የበጎቹ እረኛ በጎቹ ድምጹን ያውቃሉ ይሰማሉ እርሱንም ምን ያደርጋሉ ይከተሉታል። በጎቹንም ደግሞ በለመለመ መስክ ወስዶ ያሳርፋቸዋል። ለምለም ሳር ባለበት ቦታ ያቆያቸዋል። ለጥማቸው ርካታ ደግሞ መልካም ምንጭ ወዳለበት ወስዶ ያጠጣቸዋል። ነፍሱን ደግሞ ስለበጎቹ አሳልፎ ይሰጣል። ነፍስ የሌለው በለመለመ መስክ የማያሰማራ በጥም ሰዓት መልካሙን ሰጥቶ የማያረካውን ካምልኮተ ጣዖት ወጣችሁ በለመለመ መስክ የሚያሰማራውን መልካም የሆነውን ፈሳሹን የሆነውን የእግዚአብሔርን ቃል የራሱን ደግሞ ደም መግቦ በለምለም ስፍራ በመልካም ስፍራ በገነት የሚያኖራችሁን ክርስቶስን አውቃችሁታል። እናንተም በክርስቶስ ታውቃችኋል። በዮሐንስ 14 ላይ ልባችሁ አይታወክ በእግዚአብሔር እመኑ በእኔም እመኑ ስፍራ አዘጋጃላችሁ ዘንድ እሄዳለሁ ያለውንና እንደገና መጥቶ ከርሱ ጋራ ባዘጋጀላችሁ ስፍራ የሚያስቀምጣችሁን ክርስቶስን አውቃችሁታል። እርሱም ስላወቃችሁ ደግሞ ለእናንተ ስፍራ ያዘጋጅላችሁ። ይሄንን አውቃችሁታል ታውቃችኋልም ነው የሚለን የእግዚአብሔር ልጆች። ክርስትና ማለት ክርስቶስን ማወቅ
በክርስቶስም ዘንድ መታወቅ ማለት ነው። የእግዚአብሔር ልጆች እግዚአብሔር ያውቃቸዋል አሁን እናንተ። አሁን አንቺን እግዚአብሔር ያውቃሻል። አንተንም እግዚአብሔር ያውቃል። እናንተን እግዚአብሔር ያውቃቸዋል። እኛን እግዚአብሔር ያውቃናል። እኛም እርሱን ስላወቅ ነው። መቼ ነው እሱ እግዚአብሔር እኛን ወደ ዓለም አወቅ ውስጥ የሚገባው ያን እንደሆነ በባህሪያቸው አማልክት ላልሆኑት መገዛት የነሱ ባሪያ መሆን ስንጀምር በቃ ያውቅህም እግዚአብሔር። ለዚህ እኮ ነው አንድ ጊዜ ከገባህበት ነገር መውጣት የሚያቅትህ። ለዚህ ነው እሱ ካልረዳ እሱ ካልሳበ አትወጣ። እሱ ካልሳበ ከጭሱ ውስጥ አትወጣ። እሱ ካልሳበ ከስካር ሱስ ውስጥ አትወጣ። እሱ ካልሳበ ከተሳዳቢነት መንፈስ አትወጣ። እርሱ ካልሳበ ከስስት ባህር አትወጣ። እርሱ ካረዳ ከአምልኮተ ጣዖት አትወጣ። እርሱ ካረዳ ጾም ይጸልይ አትሆነ። ስለዚህ እግዚአብሔር ልጆች እስከዛሬ ድረስ በክርስትና ህይወታችን እየረዳ እስከዛሬ በክርስትና ህይወታችን ከኛ ጋር ሆኖ ሲያግዘን የነበረው ክርስቶስ ኢየሱስን ስላወቅነውና እርሱም በርሱ ዘንድም ምን ስላገኘን ነው እውቅና ስላገኘን። በራሳችን ኃይል አይደለም። በራሳችን ኃይል አልቆምንም። በራሳችን ኃይል የፈለግነው ነገር አልተሳካልንም። በራሳችን ኃይል ፍላጎታችን አልተሟላም። ፍላጎታችን ሁሉ የተሟላው እኛ ክርስቶስን ስላወቅነውና በርሱ ዘንድ ምን ስላገኘን እውቅና ስላገኘን። ይሄን ሊላቸው ፈልጎ ነበር ሐዋርያው ቅዱስ ጳውሎስ። እግዚአብሔርን ከመውቃቹ በፊት በባህሪያቸው አማልክት ላልሆኑት ባሪያዎች ነበራችሁ። አሁን ግን እግዚአብሔርን አውቃችሁታል። ይልቁንም ደግሞ በእግዚአብሔር ታውቃችኋል። ታዲያ እንደገና ወደ ደካማ ወደ ማይጠቅም ትምህርት እንዴት ትመለሳላችሁ ደግሞ ብሎ ይጠይቃችኋል። እንዴት ትመለሳላችሁ? ካመናችሁ በኋላ ከተጠመቃችሁ በኋላ ክርስቶስን ካወቃችሁት በኋላ ክርስቶስን ማወቅ ማለት ህግጋቱን ካወቃችሁ በኋላ ክርስቶስን ማወቅ ማለት የሰጣችሁን ጸጋ ካወቃችሁ በኋላ ክርስቶስን ማወቅ ማለት ስለወደዳችሁ መራራ ሞትን እንደቀመሰላችሁ ካወቃችሁ በኋላ ክርስቶስን ማወቅ ማለት እርሱ ታሞ እኛናንተን ጤነኛ እንዳደረጋችሁ ካወቃችሁ በኋላ ክርስቶስን ማወቅ ማለት እሱ ሞቶ በሞቱ ሞታችንን ገሎ ህይወት እንደሰጠን ካወቃችሁ በኋላ ክርስቶስን ማወቅ ማለት እንደገና ደግሞ ሞተን እንደማንቀርና በትንሳኤ ዘጉባኤ መጥቶ እርሱ ወዳለበት እንደሚወስደን ካወቃችሁ በኋላ እንዴት ለኃጢአት ባርነት እንዴት በባህሪያቸው አማልክት ላልሆኑት ትገዛላችሁ ነው የሚላችሁ። ይሄ ህይወት በእኛ ውስጥ የለም? ንስሐ ከገባን በኋላ ስጋው ደግሞ ከተቀበለን በኋላ ወደኋላ ምንመለስ የለም? ወደኋላ ከተመለስን ምን እናፈቀው ባርነት ነው ማለት ነው። የእግዚአብሔርን ቃል ካወቀን በኋላ እግዚአብሔርን ለምን ነው አምላኬ እግዚአብሔር ሆይ መልካም ትዳር ስጠኝ ወልጄ እንድስምም ደግሞ አድርገኝ ብላችሁ መልካም ባል መልካም ሚስት ሰጥቶ ወልደህ ከሳምክ በኋላ እንደገና ይህንን በረከት የሰጠህን አምላክ ትተህ ወደኋላ የተመለስን የለም? መልካም ሚስት ስጠኝ ብለህ ተስለ ስታበቃ መልካም ሚስት ሰጥቶ እንደገና መልካሟን ሚስትህን በተበላሸ ባህሪ የእግዚአብሔርን ስጦታ ስታበሳጫት የእግዚአብሔር የሆነችውን ስጦታህን ስትረግማት የምትኖር ከሆን ካንተ ወደኋላ ተመልሰሃል። መልካም ባል እንዲሰጥሽ ለምንሽ ስታበቂ መልካም ባል ሰጥቶሽ የእግዚአብሔር የሆነውን ስጦታ መልካም ስጦታ ለሱ ተመጣጣኝ ፍቅር መስጠት አቅቶሽ በጥላቻ ተሞልተሽ ወደኋላ የተመለስሽ ባለ ትዳር ካለሽ አሁን ከነጻነት ወደ ባርነት ነው የመጣሽ። ጌታ ሆይ በትምርቴ ገፍቼ ጥሩ ውጤት አምጥቼ እዚህ ቦታ ላይ ብደርስ አምላክ ሆይ ለክብር መገለጫ የሚሆነውን ሁሉ አደርጋለሁ ብለን ስናበቃ እግዚአብሔር ቃላችንን ፈጽሞልን ሲያበቃ በዛው በአለም በራሳችን እንዳደረግነው ቆጥረን በአለም ጭልጥ ብለን የኃጢአት ባሮች ይሆንልንም የጭስ ባሮች የዝሙት ባሮች
የስካር ባሮች የዳንስ ባሪያዎች ሐዋርያው ቅዱስ ጳውሎስ ይሄን ነው የሚላቸው ቀምሳችሁት ክርስቶስ መልካም መሆኑን ቀምሳችሁት አጣጥማችሁት ስታበቁ እንዴት ተመልሳችሁ መራራይቱን ዓለም ትመኛላችሁ እንዴት የዓለምን ጡት ትመኛላችሁ እግዚአብሔር ቸር መሆኑን ቀምሳችሁ ስታበቁ በእግዚአብሔር ቃል ደልድላችሁ ጠንክራችሁ ስታበቁ ስለምን ወደ ኋላ ትመለሳላችሁ ነበር እያለ የሚነግራችሁ እንዴት በባርነት ትያዛላችሁ የኋላው ባርነት ደግሞ የከፋ ነው እግዚአብሔር ልጆች የኋላው ባርነት በጣም የከፋ ነው አምላካችን እግዚአብሔር እንዲህ ሲል ምሳሌ መሰለ አንድ ሰው በአንድ ሰው ልብ ውስጥ ሰይጣን ነበር አለ ያ ሰይጣን ከዛ ሰው ወጣና ወደ በረሃ ሄደ ወደ በረሃ ከሄደ በኋላ ወደ ህይወት ውስጥ የሚገባ ሰው የሚገባበት ሰው ይፈልግ ነበር አጣ ሲያጣ እንዲህ ብሎ አሰበ ወደ ቀድሞ ቤቴ ብመለስ ይሻለኛል አለ ያ ሰው አሁን ነፃ ወጥቷል ከዲያብሎስ ባርነት ነፃ ወጥቷል አንድ ሰይጣን ነበር በልብ ውስጥ ሆኖ እንደፈለገ ያሰራው ነበር በባህሪው አማልክትነት ለሌላቸው ሁሉ ባሮች አድርጎት ነበር ነገር ግን ያ ሰይጣን ከልቡ በወጣ ጊዜ ያ ሰው ከእስራቱ ተፈታ ባሪያ ነበር አሁን ነፃ ሆነ ስለዚህ ያ ሰይጣን ምን አለና አሰበ ወደዛ ወደ ቀድሞ ቤቴ መመለስ ይሻለኛል ብሎ አሰበ ተመልሶ ሲመጣ የእግዚአብሔር ልጆች ነፃ ይወጣ ልባስ አይ ነፃ ይወጣ ልብ ባሪያ ነበር መጀመሪያ ያ ልብ አሁን ግን ነፃ ወጥቶ ተጠርጎ ተሸልሞ አየው ይላል ስለዚህ ያ ሰይጣን ተመልሶ ገብቶ በዛ ልብ ውስጥ እንደገና ባሪያ ሊያደርገው እንደማይችል ተገነዘበ የእግዚአብሔር ልጆች ረቂቃን መናፍስት ቢሆኑም በምን አይነት ሁኔታ እኛን ማጥመድ እንደሚችሉና በምን አይነት ሁኔታ ውስጥ ወደ ህይወታችን ገብተው የኃጢአት ባሪያ እንደሚያደርጉን ሰይጣን በደንብ ያውቃል ምክንያቱም ጌታ ሲናገር ምን አለ የዚህ ዓለም ገዢ ብሎ ጌታ ዲያብሎስን ጠርቶታል የዚህ ዓለም ገዢ የዚህ ዓለም ገዢ ስራው ምንድነው ያልን እንደሆነ ይሄን ዓለም መግዛት ማስተዳደር ነው ይሄን ዓለም መግዛት ማስተዳደር ካስፈልገ ደግሞ በርሱ አይነት አይዲዮሎጂ የተጠመቁ ሰዎችን ማግኔት መቻል አለበት ስለዚህ ዲያብሎስ ምን ጊዜም በህይወታችን ውስጥ ባስመሳይነት ይሰራል ባስመሳይነት አይዲዮሎጂውን እንድንቀበል የመጀመሪያው የሱ አይዲዮሎጂ ምንድነው ገንዘብ ካለ በሰማይ መንገድ አለ ገንዘብን ለማግኘት ወንድማችንን እንገላለን ገንዘብን ለማግኘት ማናቸውንም ነገር እናደርጋለን ከዛም በኋላ ያንን ገንዘብ ይዘን ደግሞ እንደኛ አይነቶችን ሰዎች ማፍራት እንችላለን ይህ በቀጥታም የሆነ በተዘዋዋሪ የዚህ ዓለም ገዥና አስተዳዳሪ ያስቀመጠው ይህንን ዓለም የሚያስተዳድርበት አይዲዮሎጂ ነው ስለዚህ ያንን ቤት ተመለከተ ተጠርጓል ተሸልሟል ብቻውን ሊገባበት አልቻለ ስለዚህ ምን አደረገ ሄደና ሌሎች ሰባት ተፈለገ ሰባት አጋንንት ተፈለገ እሱ ስምንተኛ ሆነ ተኩላ በጎችን ሲበላ ተመልክታችሁ ከሆነ እጅግ በጣም በጭካኔ ነው የሚበላው ተኩላ ነብር ገሎ ነው የሚበላው አንበሳ ገሎ ነው የሚበላው ተኩላ ግን ዙሪያውን ከበው በቀኝም በግራም በኋላም በፊትም በላይም በታችም ነው የሚቦጫጭቁት ስለዚህ እነኚህ ስምንት አጋንንቶች ያንን ሰው በዛ መልኩ ለመያዝ ሞከሩ በመጠጥ በኩል ይፈትነዋል በሲጋራ በኩል ይፈትነዋል በዝሙት በኩል ይፈትነዋል ገንዘብን በመውደድ በኩል ይፈትነዋል ፍቅር በማሳጣት በኩል ይፈትነዋል ጾምን በመሻር በኩል ይፈትነዋል አንዳንድ ጊዜ መልካም ነገርን በማምጣት ደግሞ ይፈትነዋል። እነኚህ ሁሉ የሰይጣን ስልቶች ናቸው። በይበልጥ በጸሎት የምትተጉ ሰዎች ካላችሁ ልክ በጸሎት በተጋችሁበት ወራት የማይመጣ ፈተና የለም። የማይመጣ። ምክንያቱም እንደገና እናንተን በባርነት ለመያዝ ማለት ነው። በባርነት። ዝሙት እንድትፈጽም መልካም ሴት ሰይጣን ይልክላል። ምክንያቱም የዚህ ዓለም ገዢ ነው። ችግር የለበትም። አንተን ማጥመጃ አለው የራሱ። በሲጋራ እንዲጥልህ የሚያጨስ ጓደኛ ያመጣልሃል። በሐሽሽ ሊጥልህ የሚጠቀልል ጓደኛ ያመጣልሃል። በመጠጥ ሊጥልህ የሚጠጣ ሰው ያመጣልሃል። የእግዚአብሔር ልጆች አስተውሉ። እነኚህ የሚያመጣላችሁን ሰዎች
የምታዩበትን አይን ሁሉ ይቀይራል ዲያብሎስ ይቀይራል እጅግ በጣም የተዋበች ሆና እንድትታይ ያደርጋል የሚቀሙ የሚያጨሱ የሚጠጡ የሚዘሙቱ የሚጠቀልሉ እንደሚያደርጉ ሰዎች በሙሉ በመጀመሪያ ከናንተ የተሻሉ ውቦችና መልካሞች የተመቻቹ ሰዎች አስመስሎንም የሚያሳያችሁ ለምን በባርነት ለሚያስ ሰይጣን ጥቁር ባሪያ የለውም ይሄን ነው ሰይጣን ጥቁር ባሪያ የለውም ሰይጣን ድሃ ባሪያ የለውም ሰይጣን ያለው ባሪያ ሀብታም ባሪያ አለው ሰይጣን መልካምና ያማሩ ባሮች አሉት ምክንያቱም ሰውን የሚስብበት ጥበቡ እሱ ነው እንዴት ነው እሱ ከሌ ያማረበት የሚያሰኝ እሱ ነው እንዴት ነው እሱ ያማረባት ምንድነው የዚህ ምስጢር ምንድነው ምስጢሩ እንደዚህ ያማረብ ምንድነው እሱ በዚህ መልኩ ዲያብሎስ ሊያጠምደን ይፈልጋል ደቃቃ የሚጾም የሚጸልይ የተወለገ የደከመ ቡቱቷ እንደዚህ አይነቱን ሰይጣን ይሄንን ዓለም ለማጥመድ አይጠቀምበት አልተጠቀምበት ስለዚህ በዚህ መልኩ ይገባና እነኛ ገብተው ስምንቱ ለዛ ሰው ከመጀመሪያው ይልቅ ያሁኑ የከፋ ሆነበት ይላል ይህ እንዳይመጣባቸው ነው ሐዋርያው ቅዱስ ጳውሎስ እየነገራቸው ያለው መጀመሪያ ባሮች ነበራችሁ አሁን በክርስቶስ ነጻ ወጣችኋል በእግዚአብሔር ዘንድ ደግሞ እንደገና ታውቃችኋል እንደገና በባርነት ብትያዙ ግን ከቀድሞ የከፋ ይሆንባችኋል ማለት የእግዚአብሔር ልጆች ከቀድሞ የከፋ እንዳይሆንብን ልንጠነቀቅ ያስፈልጋል ከቀድሞ የከፋ እንዳይሆንብን እየጨመረ ነው የሚመጣው አለመታዘዛችን በጨመረ ቁጥር ኃጢያትን ስለማስተፈንታ ኃጢያትን እየጨመረ ይመጣል እምነታችን በጎደለ ቁጥር ኃጢያትን በማስተፈንታ ኃጢያትን ይጨምራል ለዚህ ነው ሐዋርያው ቅዱስ ጳውሎስ እንደገና በባርነት ቢያዙ የከበደ እንደሆነ ሊነግራቸው የፈለገው ይላል ታዲያ እንደገና ወደ ደካማና ወደ ማይጠቅም ትምህርት እንዴት ትመለሳላችሁ ዳግም በእርሱ ባርነት ለመጠመር ትፈልጋላችሁን ልዩ የሆኑ ቀኖችን ወሮችን ወቅቶችን አመታትን ታከብራላችሁ ስለእናንተ በከንቱ የደከምኩ እየመሰለኝ ፈራለሁ ምክንያቱም ብዙ በዓላትን ያከብሩ ነበር የገላትያ ሰዎች ብዙ የማይጠቅሙ በዓላቶችን ማለት ነው አሁን ብዙ የምናከብራቸው በዓላቶች አሉ ለምሳሌ ለመጥቀስ መስከረም ላይ የምናመልከው ነገር አለ ለምሳሌ ቀይና አርድና ቀይ ነው የሚታረደው አይደል? መቼም እዚህ ጋር አው የሚለኝ ሰው የለም እንጂ አው ካልኩ ደግሞ ብሎ ይፈራ ይሆናል እንጂ ቀይ ነው የሚታረደው ቀይ ይታረዳል የሚለበሰው ልብስ የተለየ ነው ግንቦት ላይ ደግሞ ጥቁር ነው የሚታረደው ቅንጨ ይቀቀላል የሚለበስ ጥብቆ አለ የቤት ውስጥ ጨሌ ትወጣለች ቅቤ ትለቀለቃለች ትልልቅ ጀበኖች ይወጣሉ በርካታ ሲኒዎች ይደረደራሉ ከዛም በኋላ እንስራ ወይንም ጀበናውን ተሸክማ ለአማልክት ትሰግዳለች ከሁሉም ነገር ላይ መጀመሪያ የሚበላው አውሊያው ነው ሰይጣኑ ማለት ነው የቡናዎቹን ሲኒ በሙሉ ይለቀለቁና ምን ይደረጋል አይደፉም ይደፋሉ ነው ቋንቋው የሚባለው በርግጥ ለጋኔኑ ለአጋንንቱ በባህሪው አማልክት ላልሆነው ይደፋለታል ቅንጮቹ የተለያየው ቅንጮች ተሰርተው በልዩ ጣባ ተደርገው በዛ ላይ በጣም ጥቋቁር ነገር ነው የተጨመረባቸው ነገሮች በቀለጠ ቅቤ ይደረግና እነኛም ተወስደው ለማ ይደፋሉ ለጋኔኑ ይደፋሉ ከዛም በኋላ የበኩር ልጅ ካለ ከዛ ከቅቤ ይመጣና ግንባሩን ይቀባል ለአጋንንት ይገበራል ማለት ነው ግንቦት ላይ ነሐሴ ላይም ደግሞ ይሄው አሰራር በዚሁ መልኩ ይቀጥላል ሸኩሴን ባሌ የሚባል ደግሞ ጉዞ ይደረጋል
በጣም ነው የሚገርመው ከልትስጥራ እስከ ቀራኔዮ ከቀራኔዮ ከቤት መፍረጃው ከጲላጦስ አደባባይ እስከ ሄሮድስ ከሄሮድስ እንደገና ወደ ጲላጦስ ከጲላጦስ እንደገና ወደ ቀራኔዮ አላሃጢያቱ ለኛ ብሎ ነበር ክርስቶስ ይሄደው የኛ እግሮች ግን ካለንበት ቦታ ጀምሮ እስከ ፈረቀሳ ካለንበት ቦታ ጀምሮ እስከ ድልፈቃር ካለንበት ቦታ ጀምሮ እስከ ሸኩሴን ባለ ድረስ እግዚአብሔርን ለማስቀየም በባህሪያቸው አማልክት ላልሆኑት ለመስገድ እንኳትናል በዚህ ባርነት እንዳትያዙ ነው የሚላቸው የገላትያን ሰዎች በዚህ ባርነት እንደገና እንዳትያዙ አድርጋችሁት ነበር ታደርጉ ነበር በባህሪያቸው አማልክት ላልሆኑ ተሰግዱ ነበር ነገር ግን ክርስቶስን ካወቃችሁት በኋላ በክርስቶስ ዘንድ ታውቃችኋል አሁን እንደገና ወደዛ እንዳትመለሱ አሁን ግንቦት ነው ጥቁር ነው እምናርደው ወደሚለው እንዳትመለሱ ነው የሚለው ይሄ ወንጌል አሁን አምሌ ነው ነሐሴ ነው ወደ ሼክ ሁሴን ባሌ እንሄዳለን የሚለው የወራት አማልክቶቻችሁን ተው ነው የሚለው እግዚአብሔር ሐዋርያ ቅዱስ ጳውሎስ ይሄንን ሁሉ ታደርጉ ነበር እነኚህ ሁሉ ግን ምንድናቸዋል የማይጠቅሙ ናቸው የማይጠቅሙ ናቸው የሚጠቅመውን በመተው የማይጠቅመውን አታምልኩ የሚረዳችሁን ትታችሁ የማይረዳችሁን አይን ቦሙ ወይረዩ እዝን ቦሙ ወይሰሙ አንፍ ቦሙ ወያሰኑ እድ ቦሙ ይገሱ እግር ቦሙ ወይያውሩ እግር ያላችሁ የማይሄዱ እጅ ያላችሁ የማይዳስሱ አፍንጫ ያላችሁ የማያሸቱ ጆሮ ያላችሁ የማይሰሙ አይን ያላችሁ ለማያዩት ሁሉ ለነዚህ ምን አድርግ ተሰግዱ ነበር ነገር ግን ክርስቶስን ከተቀበላችሁ በኋላ ካወቃችሁት በኋላ ከቀመሳችሁት በኋላ እርሱ ምረትና ቸርነቱን ጸጋውን አቀምሷችሁ እናንተሱን እንዳወቃችሁት እሱ ደግሞ በሱ ዘንድ ታውቃችሁ ነበር አሁን ተመለሳችሁ ግን የቀደመ ግብራችሁን በማድረግ ወደ ባርነት እንዳትመለሱ ይላል የእግዚአብሔር ልጆች ክርስቶስ ኢየሱስን የማያመልክ ለርሱ ጉልበቱ የማይንበረከክ ሁሉ የኃጢአት ባሪያ ነፃ አልወጣም ገና በባርነት ውስጥ ነው ያለው ክርስቶስን ያወቀው ይመስላል ነው አላወቀው እርሱም በክርስቶስ ዘንድ ውቅና የለው እንደዚህ እንዳትሆኑ ነው የሚላቸው ወንድሞች ሆይ እለምናችኋለሁ እኔ እናንተን እንደመሰልኩ እናንተም እኔን ምሰሉ እናንተን አንዳች አልበደልኳችሁም እንደምታውቁት በመጀመሪያ ለእናንተ ወንጌል የሰበኩት በሕማም ምክንያት ነበር ይላል ሐዋርያው ቅዱስ ጳውሎስ የአይን ህመምና የወባ ህመም ነበረበት ነገር ግን መጀመሪያ ከህመሜ ላገግም ሳይል ህማሙን ተሸክሞ ህማሙን የተሸከመለትን ክርስቶስን ነበር ለገላትያ ሰዎች ሲሰብክላቸው ነበር ህማሙን ተሸክሞ ስለሱ የታመመለትን ክርስቶስን ነበር የሰበከላችሁ ስለዚህ የክርስቶስ ፍቅር መጀመሪያ እኔ ልዳን እንኳን አያሰኝም የራሴ ህማም ሳይሆን ሲሰማኝ የነበረው የክርስቶስ ፍቅር ነበር ፍቅር ነበር ስለዚህ በዛ ህማም ውስጥ ሆኜ እንኳን እናንተ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንድትመጡ ምን እናደርግ ነበር ሰብክላችሁ ነበር ይሄ ሐዋርያትን መምህራንን የሚመለከት ነው በእውነት ጉንፋን ይዞኛል ጉሮሬ ጥሩ አይደለም ወባ ይዞኛል እያልን እያመካኘን የእግዚአብሔርን ቃል ከመናገር ወይንም የክርስቶስን ህማም ከመመስከር ወደ ኋላ እንዳንን ለሐዋርያት ለሰባክያን ለመምህራን ጭምር ትምህርት የሚሆን ሐዋርያው ቅዱስ ጳውሎስ ግን በእግረ ህሊና ያንን ወደዛ እየወሰዳቸው ነበር ወደ ኋላ እስኪ አስቡ እኔ ክርስቶስን እንዴት እንደሰበኩላችሁ ህመሜን ትቼ
የክርስቶስ ህማም ስለናንተ ብሎ የታመመውን ህማም ነበረ ሲሰብክላችሁ የነበረው እንደውም ዝቅ ብሎ እንዲላል ህማሜ ለናንተ ፈተና ሆኖባችሁ እንኳን አልሰለቻችሁኝም ወይም አልተጸየፋችሁኝም ነገር ግን እንደ እግዚአብሔር መልአክ እንዲያውም እንደራሱ እንደ ኢየሱስ ክርስቶስ አድርጋችሁ ተቀበላችሁኝ ለመሆኑ ያ ሁሉ ደስታ የደረሰ ብቻላችሁስ አይናችሁንም ቢሆን እንኳን አውጣታችሁ የምትሰጡኝ እንደነበራችሁ እመሰክራለሁ እውነቱን ስለነገርኳችሁ ጠላችሁኝ እውነቱን ስለነገርካችሁ ጠላችሁኝ አንዳንድ ጊዜ እውነት የሚናገር ሰው ይጣላል እነኛ ውሸታም አይሁዶች ላጉል ወግና ላጉል ስርዓታቸው ሲሉ በሚያባብል ቋንቋ በተለሳለሰ ቋንቋ ገብተው ነው የገላትያ ሰዎችን ሊሸረሽሩአቸው ይሞክሩት የለም በዚህ አይደለም ለንደን የምንችለው ለንደን የምንችለው በተስፋው ነው ተስፋውን ካናናቅ ነውማ ሞቱን አናንቀነዋል መከራውን አናንቀነዋል 13ቱ ህማማተ መስቀልን አናንቀነዋል መወጋቱን አናንቀናል መቸንከኑን አናንቀናል መገረፉን አናንቀናል ጢሙን መነጨቱን አናንቀናል የሾህ አክሊሉን አናንቀናል ሐሞት መጠጣቱን አናንቀናል ወደ መቃብር መውረዱን አናንቀናል ውርጀቱን መጠላቱን መገፋቱን ምን ያደርገናል አናንቀናል ማለት ነው ብሎ እውነቱን ይነግራቸው ስለነበረ ሐዋርያው ቅዱስ ጳውሎስን በዛ ምክንያት የገላትያ ሰዎች ግልምጥ ስላሉበት ነበር እቺን ቋንቋ ይነግራቸው እውነቱን ስለነገርኳችሁ ጠላችሁኝ እጅግ በርካታ በአለማችን ውስጥ ያሉ እንደ ሐዋርያው ቅዱስ ጳውሎስ አይነት እውነቱን የሚናገሩ ሰዎች ይጣላሉ እጅግ በርካታ ወንጌላውያን እውነቱን ስለተናገሩ ተጠልተዋል። ቀላል የማይባሉ ጳጳሳት እውነቱን ስለሚናገሩ ተጠልተዋል። ቁጥራቸው ትንሽ ያልሆኑ ሰባኪያን እውነቱን ስለሚናገሩ ምን ሆነዋል? ተጠልተዋል። የክርስቶስ ወንጌልን እውነቱን የክርስቶስ ወንጌል የሚናገር በዓለም ዘንድ ምን ይሆነ ነው? የተጠላ ነው። ለዚህ ነው በዓለም ሳላችሁ መከራ አለባችሁ ብሎ በዮሐንስ ወንጌል ላይ የነገረ የራሱን መከራውን ችሎ ሐዋርያው ቅዱስ ጳውሎስ ህመምና በሽታውን ችሎ ክርስቶስ በፊታቸው እንደተሰቀለ ሆኖ ነበር የሰበከላቸው የሚገርም ነገር ነው ይያመመው ነው ውስጡ መቼም የወባን ህመም ሁላችሁም ታቃላችሁ ያቃዣል ያንቀጠቅጣል አቅም ያሳጣል ትልቁ ነገር አቅም ያሳጣል ግን ያንን ሁሉ ሐዋርያው ቅዱስ ጳውሎስ ተቋቁሞ ስለኛ አቅም ያጣውን ክርስቶስን ነበር የሰበከላቸው ከህማሙ የተነሳ ካሁን ይሞትብናል ብለው ፈርተው እኮ ነው ቀሬናዊውን ስምዖንን መስቀል ያሸከሙት ሳንሰቅለው ሊሞት ነው እጅግ ደከመባቸው በጦር ይወጉታል በገመድ ይጎትቱታል ያዳፉታል አዎ እናውቀው ዘንድ መልክም ደምግባትም የለውም ብሎ ኢሳይያስ እንደጻፈው ፍጹም በደም የተለወሰ ትንሽ ሲነኩት ሄዶ ድፍት የሚል ኢየሱስ ስለሆነባቸው ሳንሰቅለው ይሞታል ብለው ፈርተው የቀሬናዊውን ሰው አምጥተው አሸከሙት። የወባ በሽታ እንደዛ አቅም አሳጥታው ነበረ ስለኛ ብሎ ይደፋ ይወድቅ የነበረውን ክርስቶስ ኢየሱስን የሰበከላቸው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በጣም በቁጭት የሚናገረው አቅም አንሶኝ ቦባ በሽታ ተይጂ እየተንቀጠቀጥኩኝ እየተንዘፈዘፍኩኝ ከኔ መንዘፍዘፍ ይልቅ ለኃጢአትና ለበደላችን ብሎ የተንቀጠቀጠውን የተንዘፈዘፈውን ክርስቶስ ኢየሱስን እፊታችሁ እንደተሰቀለ አድርጌ ሰብኪያችሁ ስታበቁ ስለምን ወደ ኋላ ወደ ባርነት እንደገና ተመለሳችሁ ብሎ በቁጭት ነው ሐዋርያ ቅዱስ ጳውሎስ እየወቀሰ ያለው። እግዚአብሔር ልጆች ቅዱሳን እንዳይወቅሱ የእግዚአብሔርን ቃል የነገሩንን ቅዱሳን እንዳይወቅሱ ወደ ኋላ የምንመለስ ከሆነ በክርስቶስ ዘንድ ውቅና ማጣት ብቻ ሳይሆን ቅዱሳኑም ያዝኑብናል የእግዚአብሔርን ቃል የነገሩን አባቶቻችን ያዝኑብናል የደከሙብን ያዝኑብናል እና ሐዋርያው ቅዱስ ጳውሎስ ያዝኑብናል እና ሐዋርያው ቅዱስ ጴጥሮስ ያዝኑብናል ሐዋርያት ያዝኑብናል ሐዋርያውያን አበው ያዝኑብናል ሊቃውንት ያዝኑብናል መምህራን ያዝኑብናል ለእግዚአብሔር ቁጭቱን ሀዘኑን የገለጠበት መልእክት ነውና የእግዚአብሔር ልጆች ለዚህ ነው የሚወቅሳቸው እነኚህን ሰዎች
ወደ ራሳቸው ሊወስዷቸው ይተጋሉ ለበጎ ነገር አይደለም የሚፈልጉት እናንተን ከኛ ነጥለው የራሳቸው ሊያደርጓችሁ ነው ለበጎ እስከሆነ ድረስ ተቆርቋሪ መሆን መልካም ነው ይህም ሆነ የሚገባው ዘወትር እንጂ እኔ ከናንተ ጋር አሳለው ብቻ አይደለም ልብ በሉ እነኚህ የህግ ተቆርቋሪ የሚመስሉ ባለረጃጅም ቀሚስ ባለትልልቅ ባለጥምጣሞች ሐዋርያው ቅዱስ ጳውሎስ ባለበት ቦታ ሳይሆን የሚመጡት ሐዋርያው ቅዱስ ጳውሎስ ከሄደ በኋላ ነው እሱ በሌላ ሀገር ሆኖ ነው የሚጽፍላቸው ይሄንን ዜና ስለሰማ ያስተማርካቸው የገላትያ ሰዎች ከአምልኮ ተጣዖት ያወጣቸው የገላትያ ሰዎች እኮ በአይሁድ ማባበል እንደገና ተመልሰው ወደዛው ወደ ተሻረው የህግ ወደማያጸድቀው ዘላለማዊ ህይወት ሊሰጥ ወደማይችልው ወደ ሞተው ወደዛኛው ስርዓት ውስጥ ገብተዋል ተብሎ ስለተነገረው ነው እየጻፈላቸው ያለው ለበጎ ነገር አይደለም የፈለጓችሁ ወደ ራሳቸው ወደ ሙት መስዋዕት ጊዜያዊ መስዋዕት የገነትን ደጅ ሊከፍት ወደማይችልው መስዋዕት ደግሞ ወደ ተሻረው መስዋዕት ወደ ተሻረው ስርዓት ሊወስዷችሁ ነው እንጂ ለእናንተ ተቆርቋሪ ሆኖ አይደለም ብዙ ሰዎች ወደናንተ የሚመጡ አሉ አይደል ተቆርቋሪ መስሎ አይ በለሰለሰ ቋንቋ ይሄኮ ቢሆን እንደዚህ ነው ይሄኮ ቢሆን እንደዚህ ነው ቅዱስ ቁርባን ለተቀበል የተዘጋጀችው ነው ወይ የተዘጋጀው ሰውኮ የሚያባብሉ ሰዎች አሉ አይደል አረ ግድ የለም እንደገና ደግሞ ተመለሰ ኃጢያት ብትሰራ ደግሞ 10 ጥፍ ተደርጎ ነው የሚቆጠርብ እንደገና ደግሞ ተመለሰ ኃጢያት ብትሰሪ 10 ጥፍ ተደርጎ ነው የሚቀበልሽ ስለዚህ አንቺ ልጅ ነሽ አንተ ልጅ ነህ ለምንድን ነው እሱን ሳምትገባው ለምንድን ነው እሱ የጌታ ስጋና ደም የምትቀበለው አንተ ሽማግሌ አይደለም ለምንድን ነው እሱ ተነስተጣው ወደ ቤተክርስቲያን የምትሄደው እንደ ሽማግሌ ለምን ታስባለህ በጊዜ መዝናናት አለብህ መጠጣት አለብህ ማጨስ አለብህ መቃም አለብህ ማጨስ አለብህ መዘሞት አለብህ በቃ በልጅነት ሁሉ ነገር ማድረግ እንደዚህ አይነት ሰዎች ነበሩ ነው ሰዎች ያባብላሉ የሚያባብሏችሁ ህይወት ሊሰጧችሁ እኮ አይደለም የእግዚአብሔር ልጆች ዳንስ ቤት ወስዶ ህይወት ሊሰጥህ አይደለም ዝሙት እንድትፈጽም አድርጎ ህይወት ሊሰጥሽ አይደለም ያለ ጊዜ ዲቃላ ላይ አሽክምሽ በምትማሪበት ሰዓት ላይ አንቺ ሌላ ልጅ ልታሳድጊ ወይም አባቴ ሌላ ልጅ ልታሳድጊ የሚያስጨስስ እኮ ደና አይምሮሽን ለማበላሸት ነው ደና አይምሮህን ዳሜጅ ለማድረግ ነው ሌላውንም ኃጢያት የሚያስተምር ለበጎ አይደለም ሐዋርያው ቅዱስ ጳውሎስም እየነገራቸው ያለው ለበጎ አይደለም ለዛ ለሙት ስርዓታቸው ነው ወደ ሙት ስርዓታቸው ወስደው የሙት ስርዓት ተገዦች ወይም ባሮች እንደገና ሊያደርጓችሁ ነው ለእውነት ከተቆረቆሩማ እኔዛው በነበርኩበት ጊዜ ምን ማለት ነበርባችሁ መናገር ነበርባችሁ አሁን እኔ ከተናገርኩኝ በኋላ ዞር ይሉና አይ ይሄ ነገር እንዴት መሰለሽ ደሞ ይሏሉ አይ ይሄ ነገር እንዴት ነው እነከለኮ እንደዚህ ነው የሚሉት እነኛ ባለ ትልልቅ ቆቦቹ እኮ እንደዚህ ይላሉ እነኚህ ደሞ ባለ ትንንሽ ቆቦቹ ደግሞ ሌላ ይላሉ አማምርከኔ እኮ ሌላ ይላል ያኛው ከሌኮ እንደዚህ አይነት ነገሮች አሉ። ዛሬ የመጣ እንዳይመስላችሁ በዛ ባዋሪያው ዘመን ነበር ፍለፊት አይናገሩ ምንኝ ሰዎች። ይሄ ትምርት የተሳሳተ ትምርት ነው ብለው ለሚያስተምረው ሰው አይናገሩ። ይሄ የምትሰጠው ትምርት ተገቢ አይደለም አይሉም ፍለፊት አይሉም። በበስተጀርባ መተው ግን በርካታ ነገሮችን ይናገራሉ። ዛሬ ነው የጀመሩት ዛሬ አይደለም ባሪያው ቅዱስ ጳውሎስ ዘመን ነበር የገላትያ ሰዎችንም ሲያደናግሩ የነበሩ የተደናገሩ ሰዎች ራሳቸው የተደናገሩ ሰዎች ጧትም ይናገሩትን ማታም አይደግሙት በተናገሩት ቋንቋ ላይ የማይጸኑ እንደዚህ አይነት ሰዎች ስለነበሩ ነው ሐዋርያው ቅዱስ ጳውሎስ ዘወትር እንጂ እኔ ከናንተ ጋር ሳለው ብቻ አይደለም የምወዳችሁ ልጆቼ ሆይ ክርስቶስ በውስጣችሁ እስኪቀረጽ ድረስ ለእናንተ እንደገና ምጥ ይዞኛል ይላል። ስለእናንተ ግራ በመጋባት ተጨንቄያለሁ አሁን በመካከላችሁ ተገኝቼ ለየት ባለ ቋንቋ ልናገራችሁ ምን ያህል በወደድኳል አልቻለም ግን የለም ጳውሎስ ሮም ሆኖ ነው የጻፈላችሁ። አሁን በመካከላችሁ ሆኜ እናንተን በተናገርኳችሁ ነበር እንዳልኳችሁ ክርስቶስ ኢየሱስ በፊታችሁ የተሰቀለ ሆኖ ከነቀኖቱ ከነሽዋክሊሉ ከነጥፉ ደምግባቱ ከደሙ ጋራ በሚንጠፈጠፈው በዛ ፍጽሞ ሊታወቅ
ሰዎች ሊያዩት እንኳን ይዘገንናቸው ነበር ላይን የማይመች ነበር ሲሰቁት ላይን የማይመች የእግዚአብሔር ልጆች ያፍን ትው ብሎ በፊታቸው እስኪመጣ ነበር ሐዋርያው ቅዱስ ጳውሎስ የወባ ህመሙን ውስጡ አድርጎ ያስተማራቸው ስለዚህ እንዴት ወደ ኋላ ተመለሳላችሁ ላችኋል የእግዚአብሔር ልጆች ወደ ኋላ እንዳትመለሱ ክርስትና አድገት ነው ህፃን ልጅ ተወልዶ የእናቱን ጡት ቀጥሎ ጡጦ ከዛ ቀጥሎ ለስላሳ ምግብ ከዛም በኋላ እንጀራ ከዛ አጥንት ይቆረጣል እንጂ ተመልሳችሁ አጥንት ቆርጣሚ ሆናችሁ በደረሳችሁ በድራት ተመልሳችሁ የዓለምን ጡት አትያዙ ያባርነት ያሞት ነው ይሄንን ነው ሐዋርያው ቅዱስ ጳውሎስ እንግዲህ ለገላትያ ሰዎች የሚወቅሳቸው እሱ ሮም ሆኖ ነው ይሄንን እየጻፈላቸው ያለው እንግዲህ የእግዚአብሔር ልጆች በዚህ ቃል ራሳችንን እንመዝ ነው እኛ ባሮች ነን ወይስ ነፃ ወጥተናል ጣዖትን ታመልካለሽ ካመለክሽ ባሪያ ነሽ የጣዖት ባሪያ ነፃ አልወጣሽም ክርስቶስን አታውቂው በክርስቶስም ዘንድ ውቅና የለሽም ጣዖትን ታመልካለህ ጣዖትን የምታመልክ ከሆነ ባሪያ ነህ የጣዖት ባሪያ ክርስቶስን አታውቀው በክርስቶስም ዘንድ አንተ ውቅና የለህም ዛሬ የሚያስጨብጠን ትልቁ ፍሬ ይሄ ስለሆነ የክታመል ባሮች ከሆነን ያላስፈላጊ አመል ባሮች ከሆነን ያምልኮ ተጣውት ባሮች ከሆነን ክርስቶስን አላወቀረውም በክርስቶስም እንቅና የለንም ማለት ነው ዋናው ልንይዘው የሚገባው ይሄንን ነው ራሳችሁን መዝኑታ እኔ ክታመል የለብኝም በማጨሴ ምክንያት ጾምን አልሽርም በማጨሴ ምክንያት ጠባይ አልተቀየረም በመጠጣት የምክንያት ሰክሬ ጌታን አላስቀየምኩትም ሰክሬ ዝሙት አልፈጸምኩም ያን አድርገን ከሆነ የዛ ነገር ባሪያዎች ነን ማለት ስለዚህ ገና እግረሙቅ ውስጥ ነው ያለነው ማለት ጣዖትን የምናመልክ ከሆነ ወሰንገፊ ወሰንጋለ አዳልሞቲ አቴቴቡልቱ ጨሌውን አድባሩን ድንጋዩን ቅቤም እንቀባ የምንለቀልቅ የምንበላውን የምንጠጣውን ቅንጨውን ደፊ ቅቤው ለቅላቂ ከሆነን እኛ ባሮች ነን የኃጢአት ባሮች ናችሁ ነፃ አልወጣችሁ ክርስቶስን አታውቁትም በክርስቶስም ዘንድ ውቅና የላችሁም ማለት ነው ካንቱ ነው የምትመላለሱት መመላለስ ለቤተ ክርስቲያን የፈለከውን አድርግ ለምን አንድ ሙሉ ቤተ ክርስቲያን አትሰራ እግዚአብሔር የህንፃ ፍቅር የለውም እግዚአብሔር ለህንፃው ሳይሆን የሞተው ለአንተ ነው የሞተልህ ቀድሜ አንተ እግዚአብሔር ስትሆን አንተ የምታቀርበው መባ እግዚአብሔር ያቀርብልሃል ታስተውሳላችሁ አቤልና ቃየል መስዋዕት ሲያቀርቡ ካቀረቡ በኋላ ይላል እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል ወደ መስዋዕቱና ወደ አቤል ተመለከተ አይልም ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው እግዚአብሔር እኛ ኢየሱስ አንሆን የምናቀርብለትን መስዋዕት የሚቀላውጥ አይደለም የሚያይ አይደለም እኛንን ቅድሚያ መስራት ያለብን ቤተክርስቲያን ከመስራት በፊት አንተ ተሰራ ቤተክርስቲያን ከማነጽሽ በፊት አንቺ ተሰሪ መጀመሪያ የእግዚአብሔር ቤተ መቅደስ ሆነሽ ተሰሪ ከዛም በኋላ ቤተክርስቲያን ብትሰሪ ከዛም በኋላ ብትመጸውቺ ከዛም በኋላ ብትዘክሪ እግዚአብሔር ወደ አንቺና ወደ ዝክርሽ እግዚአብሔር ወደ አንቺና ወደ መባሽ እግዚአብሔር ወደ አንቺና አንቺ ወደምትሰሪው ስራ ይመለከታል አንተ ወደምትሰራው ስራ ይመለከታል እንጂ እኛ የእግዚአብሔር ሳንሆን የኪሳችንን ገንዘብ የመቀነታችንን ሳንቲም ደጃፍ የመለሰውን ማጀት የወረሰውን አውጥተን ብንዘራ እግዚአብሔር ወደዛ በፍጹም አያይም ያስተማረን የመከረን የገሰጸን አምላክ ስሙ ለዘላለም የተመሰገነ ይሁን በነገው ፕሮግራማችን ነገ ደግሞ ሌላ ሰው ያስተምረናል በሰኞ ፕሮግራማችን ደግሞ የአጋርና የሳራ ምሳሌ አድርጎ ሐዋርያ ቅዱስ ጳውሎስ ያስተማረው ቁጥር 21 ጀምሮ ያለውን እንማማራለን ያስተማረን የመከረና አምላክ ክብርና ምስጋና ለሱ ይሁን ይቆየን ለአባታችን ለመላከ ህይወት ቆሞስ አባ ቶማስ ቃልዮትን ያስተማልን
ስለ ገላትያ ሰዎች ተከታታይ የመጽሐፍ ቅዱስ ትምህርት ክፍል የጀመሩልንን በዛሬው የትምህርት ክፍል ከምዕራፍ 4 ከቁጥር 1 ጀምረው አስተምረውናል። በዚህም የትምህርት ክፍል እንዴት ሐዋርያው ቅዱስ ጳውሎስ ምን ያህል ለስለ ገላትያ ሰዎች እንዳዘነ እንደዚሁም እርሱ የገላትያ ሰዎችን አሁን ግን እግዚአብሔርን ስታውቁ በእግዚአብሔርም ስትታወቁ እንደገና ወደ ደካማ ወደ ሚናቀው ወደ ኃጢአት ባርነት ስለምንስ ተመለሳችሁ ብሎ አዝኖ በሮምም ሆኖ ደግሞ ሊሰብካቸውም እንዴት እንደወደደ የሚያሳየውን የመጽሐፍ ቅዱስ ትምህርት ዛሬ አሰባታችን አስተምረውናል። አንድም ሰውም ከክርስቶስ በቀር ሌላ አማልክት የሚያመልክ ከሆነ ያ ሰው እግዚአብሔርን እንደማያውቀውና በእግዚአብሔር ዘንድም ታዋቂነት እንደሌለው አይተናል። በተለይ አንድ ሰው ክታመል ወይ ደግሞ ልማድ ካለበት ማንኛውም ነገር ከእግዚአብሔር በላይ አስቀድሞ የሚያየው ነገር ካለ ያ ለዛ ሰው ጣዖት እንደሆነ አባታችን አብራርተው አስተምረውናል። ክርስቲያንም ማለት ክርስቶስን ማወቅ በእግዚአብሔር ዘንድ መታወቅ እንደሆነ በይበልጥ ደግሞ ጥለነው ወደ መጣነው የኃጢአት ባርነት ከተመለስን እጅጉን ለኛ እንደሚከፋ ከሐዋርያው ቅዱስ ጳውሎስ ቃልና በምሳሌም ያጣቀሱ አባታችን የዛሬውን የመጽሐፍ ቅዱስ ትምህርት ክፍል አብራርተው ለአምሮ በሚገባ መልኩ አስተምረውናል። ቃልውትን አስተማልን የተማርነውን በልቦናችን ሉል እግዚአብሔር ያሳድርብን። በተማርነው ትምህርት 30 60 100 ፍሬ እንድናፈራ ሉል እግዚአብሔር ይርዳን። ለአባታችን ለመላከውትም ያገልግሎት ዘመናቸውን አብዙት ይባርክልን በእድሜም በጸጋም ይጠብቅልን። እንግዲህ ከዚህ በመቀጠል ምእመናን እታችን ዘማሪት መቅደስ የመራ ግብሩን መዝጊያ መዝሙር ተዘምርልናለች። ወደ መዝሙሩ ታዲያ ተሰማልን መንግስተ ሰማያትን ያወርሰልን አምላካችን አምላካችን በሰላም አሳደረን አምላካችን አምላካችን በሰላም አሳደረን ቀኑን በሰላም እንዳዋልከን የሰላም ለሊት አድርግልን ቀኑን በሰላም እንዳዋልከን የሰላም ለሊት አድርግልን እመቤታችን እመቤታችን ተመልከች ወደኛ እመቤታችን እመቤታችን ተመልከች ወደኛ የልጅሽ ቸርነት ይሁን መዳኛ የልጅሽ ቸርነት ይሁን መዳኛ አምላካችን አምላካችን በሰላም አሳድረን አምላካችን አምላካችን በሰላም አሳድረን ቀኑን በሰላም እንዳዋልከን የሰላም ለሊት አድርግልን ቀኑን በሰላም እንዳዋልከን የሰላም ለሊት አድርግልን እመቤታችን እመቤታችን ተመልከች ወደኛ እመቤታችን እመቤታችን ተመልከች ወደኛ የልጅሽ ቸርነት ይሁነን መዳኛ የልጅሽ ቸርነት ይሁነን መዳኛ የልጅሽ ቸርነት ይሁነን መዳኛ የልጅሽ ቸርነት ይሁነን መዳኛ አምላካችን አምላካችን በሰላም አሳድረን አምላካችን አምላካችን በሰላም አሳድረን
ቀኑን በሰላም እንዳዋልከን የሰላም ለሊት አድርግልን ቀኑን በሰላም እንዳዋልከን የሰላም ለሊት አድርግልን እመቤታችን እመቤታችን ተመልከች ወደኛ እመቤታችን እመቤታችን ተመልከች ወደኛ የልጅ ቸርነት ይሁነን መዳኛ የልጅ ቸርነት ይሁነን መዳኛ የልጅ ቸርነት ይሁነን መዳኛ የልጅ ቸርነት ይሁነን መዳኛ ወስብሐት ለእግዚአብሔር ለታችን ዘማሪት መቅደስ ዘማሪ መላእክትን ያሰማልን መንግስተ ሰማያትንም ያዋርስልን በእድሜ በጸጋ ይጠብቅልን እንግዲህ መመናን አሁን ወደ መራግብራችን ማጠቃላይ ተቃረብን ነው በዚህ አጋጣሚ ለሰንበት ቀን ምዳይ መጽዋት መባ እንደዚሁም አገልግሎታችንን ለመደገፍ የተዘጋጀልን ካለ ዛ ላይ የዳቹ የተቻላችሁን ያህል ድጋፍ እንድታደርጉ በሉል እግዚአብሔር ስም እንጠይቃለን ከዚህ በመቀጠል አባታችን መላከ ህይወት ቆሞስ አባቶ ማስቃለ መዳውን ሰጥተው መራግብራችንን በጸሎት ይዘጉልናል ወደ አባታችን አቤቱና መሰግነሃለን አቤቱና ከብራሃለን አቤቱና ገዛላለን አቤቱ ቅዱስ መንና መሰግነሃለን ጉልበቱን ለሚሰግዱ ለጌታ ሆይ እንሰግድልሃለን አንደበቱ ለአንተ ይገዛል ያምላኮች አምላክ የጌቶች ጌታ የንጉሶችም ንጉስ አንተ ነህ የስጋም የነፍስም ፈጣሪ እናንተ ስለምትጸልዩበት ጊዜ እንዲብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን የምንጠራ የተማርነውን ትምህርት በልቦናችን አሳድረ 36 አመቶ ያማረ ፍሬ አፍርተን የመንግስት ወራሾች እንሆን ዘንድ ቅዱስ ፈቃድ እንዲሆንልን ነው አምላካችን እግዚአብሔር ሆይ ወደ አንተ በመንጸልይበት ጊዜ በጸሎታችን አስቡን አትርሱን ያሉትን ሁሉ አትርሳብን በጎ ሐሳባቸውን ተቀበለ የቸርነትን ሥራ ሥራላችሁ የታመሙትን ፈውስ ሕፃናትን በጥበብ አሳድግ አረጋውያንን በእድሜ ጠብቅልን የተጨነቀችሁትን ነፍስ አሳርፍ በሰንሰለት የታሰሩትን በስደትና በመርኮ ያሉትን መሪር በሆነ አገዛዝ የተያዙትን ሁሉ አምላካችን ክርስቶስ ሆይ በቸርነትህ ይቅር በላቸው አምላካችን እግዚአብሔር ሆይ ጉባኤ ነቢያትን በመንፈስ ጉባኤ ሐዋርያትን በአካል ተገኝተን እንደባረክ በጉባኤያችን ተገኝተን ስለባረክከን ስለቀደስከን ስላስተማርከን እናመሰግናለን ሀገራችን ኢትዮጵያን በጽኑ ሰላም ጠብቅልን ህዝቧን ከስደት ከረሃብ ከቸነፈር ከጦርነት ሰውርልን አስራረ ሰላም አስራረ ሀገር አስራረ ቤተክርስቲያን ኃይሎችን በቸርነትህ አስታግስልን ለሁሉም ፍቅር አንድነት ስምምነትን ስጥልን ለብርሃነ ልደት በሰላም እንዳደረስከን ለብርሃነ ጥምቀት በሰላም አድርሰን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በቃል ኪዳንሽ ኪዳነ ምሕረት ከልጅሽ ከወዳጅሽ ተማልደሽ አማልጅን አምላካችን እግዚአብሔር ሆይ ሰዓተ ማልቱን ባርከ ቀድሰ በሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ በሰላም ታሳድረን ዘንድ አባ አባቱ ይብለን ስምህን እንጠራለን አባታችን ሰማያት ይምትኖር ስምህ ይቀደስ መንግስትህ ትምጣ ፍቃድህ በሰማያት እንደሆነች እንደዚሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን በመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። አሸናፊ ሆይ እግዚአብሔር ይመስገን። ሰላምታ ለአንቺ ይገባሻል፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታ ለማለት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ፍቅር፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት፣ የአባቶቻችን ጸሎትና ልመና ከሁላችን ጋር ይሁን። ማሰረ ኃጢአት እግዚአብሔር ይፍታ። ይፍቱን ሰላም።